እንዴት አደራችሁ? ሰሞኑን በጎርጎራና ባህር ዳር አካባቢ ቆይታዎች ነበሩ። በነበረን ቆይታ አንዳንድ ስራዎች ለመፈተሽ እድል አግኝተን ነበር። በነበረው ሂደት በአንዳንዱ ስራ በጣም ፈጣን እና ውጤታማ ስራዎች ለመታዘብ ለማስመረቅ ችለናል። ለምሳሌ የጎርጎራ ፕሮጀክት በጣም በሚገርም ጥራት ነው እየተጠናቀቀ ያለው፣ ኦልሞስት አልቋል ምርቃት ሲቀረው። የባህር ዳር ድልድይ በጣም በጥሩ ሁኔታ ነው የተሰራው፣ ትናንት እንደሰማችሁት ተመርቋል። ነገር ግን ጎንደር ላይ ሶስት ፕሮጀክቶች ለረዥም ጊዜ የቆዩ እየተጓተቱ እና በህዝብ ውስጥ ምሬት እየፈጠሩ ስራዎች ደግሞ እንዳሉ መታዘብ ችለናል። አንደኛው የመገጭ ግድብ ነው። ግድቡ ከለውጥ በፊት የጀመረ ረዘም ያለ ጊዜ የቆየ ቢሆንም ስራው ተፋጥኖ በጎንደር ከተማ ያለውን የውሃ ችግር ሊፈታ አልቻለም። ምሬት አለ። እንዴት እንደሚያልቅ ጥያቄዎች አሉ። ምክክርና አቅጣጫ ይፈልጋል። ሁለተኛው የመገጭ ውሃ ሲዘገይብን የጀመርነው የጉድጓድ ቁፋሮ ያለበት ደረጃ ለህዝቡ መቼ ተደራሽ እንደሚሆን ግልጽ አይደለም። ህዝቡ ከፍተኛ የውሃ ችግር እንዳለበት ያነሳል። ሶስተኛው ከአዘዞ ኤርፖርት ወደ ጎንደር የሚሄደው 10-11 ኪሎ ሜትር ገደማ ያለው መንገድ እንዲሁ ዘግይተዋል፣ አላለቀም የሚል ምሬት አለ። ለህዝብ የምንገባቸው ቃሎች በትጋት ሰርቶ ደሊቨር ማድረግ መለያችን ስለሆነ በይደር የምናልፈው ጉዳይ አይደለም። ምንም እንኳን ትናንት ቢሆንም ያየነው ይህን ጉዳይ፣ ዛሬ በአስቸኳይ የጠራኋችሁ በዚህ ጉዳይ ተወያይተን አቅጣጫ አስቀምጠን አጭር በሚባል ጊዜ ውስጥ ምላሽ መስጠት እንድንችል የጋራ አቅጣጫ እንድንይዝ ነው እና አጠር ባለ መንገድ በሶስቱም ፕሮጀክቶች ኃላፊዎች ያላችሁን ምልከታና ሪፖርት ካቀረባችሁ በኋላ እንዴት እንደምንቀጥል የጋራ አቅጣጫ እናስቀምጥና በዚያው መንገድ ክትትል ይደረጋል። በዚሁ መሰረት አይሻ ሪፖርትሽ የምትቀጥይ። በጣም ረጅም እድሜ ካስቆጠሩ በዚህ አካባቢ ከሚገኙ ግድቦች አንዱ ነው መገጭ። እንግዲህ የመጀመሪያው ኦሪጂናል ኮንትራክት መገጭ የተገባው በ 2008 በኢሮፓያን አቆጣጠር መስከረም አካባቢ ነው የተጀመረው። እንዲጀመር የተደረገው በኢትዮጵያ አቆጣጠር በ2001 ነው ኮንትራት የመጀመሪያው ኮንትራት ውል የተፈረመው። ይሄ ውል ሲፈረም የውሉ መጠን ወደ 2 ቢሊዮን 451 ሚሊዮን አካባቢ ነበረ። የአራት አመት ውል ነበር የተፈረመው። ይሄ ውል እንደተፈረመ ለአራት አመት ምንም እንቅስቃሴ ያልተደረገበት እና ለአራት አመት ቆሞ ቆይቷል፣ ከ2008 እስከ 2012 በኢሮፓያን አቆጣጠር። ሁለተኛውን ኮንትራት ደግሞ ያኛው ጊዜው በማለቁ ምክንያት ከ2012 አሁንም ጀምሮ እስከ 2015 መቆየት ይችላል፣ አሁንም ለአራት አመት ተብሎ እንደገና ሁለተኛ ኮንትራት እንዲፈረም ሆኗል። ነገር ግን ወደ ስራው ሲገባ የነበረው በደንብ ተጠንቶ በተለይ ደግሞ የጂኦ እንትኑ በደንብ ተጠንቶ ስላልተሰራ እና ዲዛይኑ ችግር ስለነበረበት ስራው ሲጀመር የተገኘው መሬት ውስጥ የተገኘው አፈርና ይኖረዋል ተብሎ በዲዛይን የተቀመጠው አንድ ሆኖ አልተገኘም። በዚህ ምክንያት አሁንም እስከ 2015 ድረስ ከ2012 እስከ 2015 በተመሳሳይ ዋጋ ግን የተፈረመው ውል አሁንም ካምፕ እና የተለያዩ የፕሪፓሬሽን ስራዎች ውጪ ምንም አይነት የግድብ ስራው ሳይጀመር ለሌላ አራት አመት እንዲቆይ ሆኗል። እንደገና አሁንም ከ2015 ከ16 አንድ አመት ኤክስቴንሽን ተሰጠው። እንደገና የቀሩትን ነገሮች ለማየት አዳዲስ የተገኙትን አይተሞች እንደገና አዲስ ዋጋ ለመስጠት አዳዲስ ስራዎችን ለመጨመር የሚቀነሰው የሚደመረውን ለማየት ተብሎ አንድ አመት እንደገና እንትን እንዲል ከተደረገ በኋላ በእጥፍ ዋጋው እንዲጨምር ሆኗል። ወደ 5.6 ቢሊየን አካባቢ መጣ። ከ2.4 ቢሊየን ወደ 5.6 ቢሊየን መጣ። አሁንም በዚሁ እየተሰራ ያለ በአጠቃላይ የነበረው ሂደት በጥብቅ እንትን ያልተሰራ በመሆኑ አሁንም ከ2016 ድረስ ምንም ነገር አጥጋቢ ውጤት ባለመገኘቱ ሌላ ታይም ኤክስቴንሽን ተሰጥቶት በዛው ዋጋ
100 ሚሊዮን ብር በጨመረ ዋጋ እስከ ከ2016 ከ2019 ያልቃል በሚል አዲስ ኮንትራት እንደገና እንዲፈረም ሆኗል። በመቀጠል ደግሞ 2019ም ላይ ባለማለቁ ከለውጡ በኋላ እንደገና እንዲፈተሽና ማስተካከያዎች እንዲደረጉ ተደርጎ ስራ ተጀምሯል። በ2019 እስከ 2021 በጥሩ ሁኔታ የግድቡ አፈጻጸም ከሌሎች ጊዜያቶች በተሻለ ሁኔታ እየተሰራ ባለበት የነበረው ጅምርና ዲዛይኑ አጠቃላይ ቆይታው የተፈጥሮ ጫናዎች በሙሉ ተደማምረው ግድቡ በ2021 ወደ ስላይድ አድርጓል። ተሞልቶ የነበረው አፈር ዝናብና ፀሐይ ስለተፈራረቀበት እንደገና ገብቶ የነበረው አፈር የመንሸራተት አዝማሚያ ሲያሳይ እንዲቆይ ተደርጎ የፈረሰው እንዲወጣና ስላይድ ያደረገው እንዲጠናከር የማድረግ ስራ ሰራ ቆይተዋል። በዚህ ሰዓት ኮንትራቱ እንደገና አመንድ በደንብ ተደርጎ ዲዛይኑ ተፈትሾ ቀሪ ምን እንደሚያስፈልገው ከተጠና በኋላ በዚህ አመት በ2016 17 18 አካባቢ እንዲጠናቀቅ ተደርጎ አዲስ ኮንትራትና አዲስ ዋጋ ሴት ተደርጎ ወደ ስራ ተገብቷል። አሁን የደረሰበት የዋጋ መጠን ወደ 6.4 ቢሊዮን ነው ማለት ነው። ከ2.4 ቢሊዮን ወደ 6.4 ቢሊዮን ደርሰዋል። ተጨማሪ በርካታ ስራዎች አሉ። ይሄ ነው እየተደረገ ያለው። አሁን ያለንበት ደረጃ ወደ 78% ደርሶ ነበር ከአፈሩ ከመናዱ በፊት፣ አሁን ግን ወደ 68% ደርሰዋል ማለት ነው። በተደረገው ማስተካከያ የተናደው አፈር ወጥቶ በድጋሚ ብሌንድ እየተደረገ በሚፈልገው ኳሊቲ ወደ እየተሰራ ይገኛል። በዚህ ሰዓት ወደ 66% ወደ 68% እየተጠጋን ያለው። በርካታ ችግሮች አሉ። ሶሻል ችግሮች፣ የፕሮጀክቱ ቆይታና የተጀመረበትን ሁኔታ ካለመረዳት የሚነሱ በርካታ ጥያቄዎች፣ የመፈጸም አቅም፣ በአጠቃላይ ያለው የአጠቃላይ በስራው ላይ የሚሳተፉ አካላት የፋይናንስም የአቅምም የቴክኒካል አቅምም ችግሮች የተስተዋሉበትና እነዚህ ሁሉ ተፈተው ምን መቼ እንደሚሰራ በጥንቃቄ ሳይታወቅ የተገባበት ፕሮጀክት ስለነበረ ለዚህ ደርሰናል ማለት ነው። ከዚህ በኋላ በጥንቃቄ መስራት እንዳለብን ኃላፊነት ወስደን ለመስራት ተዘጋጅተናል። ክቡር ጠቅላይ ሚኒስትር 2014 ላይ ከጎበኙ በኋላ አንድ ከሰጡን አቅጣጫ የጎንደር መጠጥ ውሃን በልዩ ሁኔታ ማገዝ እንደሚገባን አቅጣጫ ከሰጠን በኋላ ያደረግነው ምን ብናደርግ በአጭር ጊዜ መፍትሄ መስጠት እንደምንችል ከክልሉ ጋር መተባበር የነባቸው ስራዎች ነበሩ ማለት ነው። የቆሙ የነበሩ ጉድጓዶች በአንድም በሌላ መንገድ ችግራቸው የነበረው የፓምፕ የትራንስፎርመር ጉዳይ ነበረ። እሱን ከሚኒስትሪው በምናገኛቸው ከተለያየ የድጋፍ ከሚሰጡን አካላት ፓምፖች ሰጠን። ትንሽ በፊት ከነበረው ሻል እንድል ለማድረግ ተሞክረዋል። ከሱ ባሻገር በአቅራቢያው ያሉ ምንጮች አሉ። ወደ ሲስቴም ውስጥ የገቡ የነበሩት እነሱን የምንጮች ሪያብት የተማረግ በፊት በወር አንድ ጊዜ ይገኝ የነበረውን ቢያንስ በሶስት ሳምንት አንድ ጊዜ እስከ ሁለት ሳምንት ማግኘት እንዲችሉ መሻሻሎች ተደርጓል ማለት ነው። ነገር ግን ትንሽ ሻል ባለ ደረጃ ለማስኬድ ጉድጓዶችን መቆፈር በማስፈለጉ ሶስት ጉድጓዶች ተቆፍረዋል። አንደኛው ከተማ ውስጥ ኮሌጁ አካባቢ በእኛ ሚኒስትሪ ፌዴራል ተቋም ባለው ሪግ በማንቀሳቀስ ተቆፍሮ ወደ 20 ሊትር ፐር ሰከንድ የሚያመነጭ ውሃ ማግኘት ይችለናል ማለት ነው። ተጨማሪ ውሃ ይሆናል። ሁለተኛው ከአንገረብ ግድብ በታች የሚቆፈር አንድ ጉድጓድ ተሞክረዋል። በጣም በጥልቀት ተቆፍሯል። ወደ 400-500 አካባቢ ግን የተገኘ ውሃ በጣም ትንሽ ነው የሆነው። 3.5 ሊትር ፐር ሰከንድ የማይበልጥ ውሃ አግኝተነዋል። ቆላ ዲባ ላይ መሰልማቶች ባሉበት አካባቢ እሱም አንድ ጉድጓድ ተቆፍሯል። ወደ 20 ሊትር ፐር ሰከንድ እንጨምራለን። ቢያንስ ወደ 40 ሊትር ፐር ሰከንድ የሚያክል ምንጭ ማጉልበት ችለናል ማለት ነው፣ ማግኘት ችለናል። አሁን ትልቁ ችግራችን ሳንሰራ የቆየ ነው። በተለያየ ምክንያት እነዚያ ፓምፕ ቴስቶች አልተደረጉም። ጉድጓድ ቴስት ካልተደረገ የፓምፕ ዲዛይን የፓይፕ ዲዛይኖች ባለማለቃቸው ጊዜ ወስዶብናል። አሁን እሱ ጉዳይ አልቋል። በእያንዳንዱ ጉድጓድ ላይ መገጠም ያለበት የፓምፕ አይነት እና መገጠም ያለበት የቧንቧ አይነት ተለይቷል። ወደ 6 ኪሎ ሜትር ቧንቧ ያስፈልጉናል። እሱን ከአማራ ክልል የቧንቧ ፋብሪካ አላቸው ባህር ዳር ላይ ተነጋግረናል። ኤችዲፒ ፓይፕ ይመረትና በቅርብ ጊዜ ወደዛ እንዲጓጓዝ ማድረግ ነው። እንግዲህ አሁን ያሉን ሶስት ጉድጓዶች ቅድም እንደጠቀስኩት ወደ በትንሹ ወደ 40 ሊትር ፐር ሰከንድ ስለምናገኝ እነሱን እንኳ ወደ ስራ ብናስገባ ከፍተኛ አስተዋጽኦ ያበረክታል። ተጨማሪ ሁለት ጉድጓዶች በውላችን መሰረት ሁለት ስለቀረ በአንደኛው ላይ ሲገባ አምስት ጉድጓዶች ይሆናሉ። ከፍተኛ ውሃ አገኘን። የመገጭ ግድብ አልቆ ህዝቡ የሚፈልገውን ውሃ መጠን ማግኘት እስከሚችል ድረስ ትልቅ ድርሻ ያበረክታል ብለን እናምናለን። ክቡር ጠቅላይ ሚኒስትር፣ የአዘዞ
ጎንደር ፕሮጀክት በሚመለከት ፕሮጀክቱ አጠቃላይ እንግዲህ ይህ 11.2 ኪሎ ሜትሩ በከተማ ስታንዳርድ በከተማ የሚያልፍ ስለሆነ የከተማ ስታንዳርድን ተከትሎ የሚሰራ ፕሮጀክት ነው የሚሆነው ማለት ነው። ስፋቱም የከተማ ስታንዳርድን በመከተል ወደ 30 ሜትር አካባቢ አጠቃላይ ስፋት ያለው ፕሮጀክት ይሆናል ማለት ነው። ወደ አፈጻጸም ሁኔታችን ስንመጣ እስካሁን ድረስ ባለው ወደ 60.82% ነው የፈጸም ነው። የአስር ወር አፈጻጸማችንን እንደዚሁ ማየት ሞክረን ነበር። 2016ን ከጀመርን በኋላ የአመቱን እቅድ አስቀምጠን ነበር። ወደ እንቅስቃሴ የገባን የነበረው በዚሁ አግባብ አስር ወር ላይ የነበረን አፈጻጸም ምንድን ነው የሚለውን ስንመለከት በእኛም በኩል በኢማአም በኩል በስራ ተቋራጩም በኩል እቅዶችን እናወጣና እናናብባለን። በተናበበው እቅድ መሰረት 4.7 ኪሎ ሜትር መስራትን ነበር ያቀድን የነበረው በአስር ወር። የሰራ ነው ግን 0.1% አካባቢ ማይሞላ ስራ ነው እና ከእቅዱ አፈጻጸሙ በጣም የራቀ ወይንም ደግሞ በፐርሰንቴጅ አፈጻጸም ስንመለከተው ወደ 1.45% ብቻ በአስር ወር መፈጸማችንን ያሳያል። የስራ ተቋራጩ የአቅም ማነስ፣ የፋይናንስ ማነስ ከዚህ ጋር ተያይዞ በነበረው ግብአትን ለማቅረብና ስራዎችን ለማከናወን የጠጠር መፍጨት ላይም በዛው ልክ በተቀመጠው እቅድ ልክ ስራዎችን ማከናወን ባለመቻሉ እንግዲህ አፈጻጸማችን ከእቅዱ አንጻር በጣም ዝቅተኛ ነበር የሚለውን ነገር መውሰድ እንችላለን ማለት ነው። ለቀጣይ ሁለት ወራት ያዘጋጀ ነው እቅድ አለ። እነዚህ ድሬኔጅ የምንላቸው የውሃ ማፋሰሻ ስራዎችን ወደ 9.8% ለመስራት አስበናል። የአፈር ቆረጣ እና ሙሌ ስራዎች የቀረው 2 ኪሎ ሜትር ላይ ለማከናወንና ለመጨረስ እቅድ አስቀምጠናል። የሰቤዝ ንጣፍ እንደዚህ 2.7 ቤዝ ኮርስ ላይ 4.1 ኪሎ ሜትር የአስፋልት ንጣፍ የቀረውን 4.1 ኪሎ ሜትር ለማከናወንና ለመጨረስ እንግዲህ እቅድ አስቀምጠናል። በአጠቃላይ የቀረውን 33.57% የፕሮጀክቱን ስራ በቀጣይ ወራት ለማጠናቀቅ እቅድ አስቀምጠናል። በምን አማራጭ ቢኬድ የቀሩትን ስራዎች ባጠረ ጊዜ በመጨረስ ለህብረተሰቡ ጥያቄ ምላሽ መስጠት ይቻላል የሚለው ላይ ምናልባትም ስራዎችን መስራት ይጠይቀናል ብዬ አስባለሁ። አመሰግናለሁ። የሀገር እድገት በሀገር የምናስበው ለውጥ የሚመጣው በፕሮጀክቶች ስኬት ነው። የፕሮጀክቶች ድምር ፕሮግራም ያሳካል። የፕሮግራም ድምር ደግሞ ህልማችንን ትልማችንን ያሳካል። ፕሮጀክት ሌቭል የምንሰጠው አመራር የፕሮግራም ስኬታችንና ሀገራዊ ስኬታችንን ይወስናል። ፕሮጀክት ግን በባህሪው አንደኛ በቂ ጥናት ይፈልጋል። በቂ ጥናት፣ በቂ እውቀት ይፈልጋል። ሪስኮችን በደንብ የመለየት ሪስኮችን ለማስቀረት ሚቲጌት ለማድረግ የሚያስችሉ አማራጭ ፕላኖችን መያዝ ይፈልጋል። ሁለተኛ ሪሶርስ ይፈልጋል። ስለፈለግን ብቻ ሳይሆን ያን ለመፈጸም የሚያስችል ሀብት ያስፈልገናል። እዛ ሀብት ውስጥ አንዳንዱም በአቅማችን የምንሰራው ሌላውም በሌላ ሰው አቅም የምንሰራው ሊሆን ይችላል። ግን ገንዘቡ ካለ ለምሳሌ በሀገር ውስጥ የምንሰራው ከሆነ የሀገር ውስጥ ገንዘብ ብቻ ስለሚጠይቅ የውጭ ምንዛሬ ስለማይጠይቅ የሀገር ውስጥ ገንዘብ መያዛችንን ካረጋገጥን በኋላ ያን ለመከወን የሚያስችል ሀገራዊ ስኪል ብቃት አለ ወይ የሚለውን ማየት ያስፈልጋል። ገንዘብ በብር ኖሮን ስኪሉ ከሌለ የግድ ስኪል ለመግዛት የውጭ ምንዛሪ ያስፈልገናል። በድምሩ ሪሶርስ መኖሩ ማረጋገጥ ያስፈልጋል ማለት ነው። የጠናው ጥናት በቂ ሀብት አለ ወይ፣ በቂ እውቀት አለ ወይ፣ ያን ስራ ለመከወን የሚያስችል ምቹ ጊዜ አለ ወይ የሚለውን ማየት ይፈልጋል። እነዚህ ሁለቱ ግን በቂ አይደሉም። አመራር ይፈልጋል። ስራ ተከታትለን እንቅፋቶች እየፈታን ድጋፍ እያደረግን ካልሄድን በስተቀር አሁን ኢትዮጵያ ውስጥ ባለው የተቋማት የማስፈጸም አቅም በጀት ስለያዝን ብቻ ኮንትራት ስለፈረምን ብቻ ስራውን ብንተው ከግብ ሊደርስ አይችልም፣ ሊቋጭ አይችልም።
ተጀምሮ ከሚቀር ፕሮጀክት ደግሞ ያልተጀመረ ፕሮጀክት ይሻላል። አንድ ፕሮጀክት ጀምሮ በጊዜው አለማጠናቀቅ እንደ ሀገር ከፍተኛ በርደን ከፍተኛ እዳን የሆነብን። ለምሳሌ ህዳሴ ከለውጡ 5-7 ዓመታት ቀድሞ መጠናቀቅ ሲገባው ሳይጠናቀቅ ቆይቶ ዲፕሎማቲካሊ በጣም ከፍተኛ ውስብስብ ጫና፣ ፋይናንሻሊ ተጨማሪ ቢሊየንስ ለማውጣት አስገድደን ያንን ስራ የሰራ ነው። ገንዘብ በማውጣት ብቻ አይደለም፣ ከገመገመን ካየን በኋላ ኮንትራክት ሰርዘን አዲስ ኮንትራክት ሰጥተን ተጨማሪ ሀብት አፍስሰን ከሞላ ጎደል ከፍተኛ ክትትል በየቀኑ አድርገን አሁን ህዳሴ ተገባዷል ማለት ይቻላል። ባለቀበት ደረጃ ነው ያለው። ግን የወሰደብን ገንዘብ የወሰደብን ጊዜና ጉልበት ከፍተኛ ነው። ብዙ ሀብት፣ ብዙ ክትትል፣ ብዙ አመራር ይጠይቅ ነበር። ዲቴል ነገር እያወቁ ካልመሩ በቀር ችግር ሲያጋጥም ካልፈቱ በቀር ፕሮጀክት አይጠናቀቅም። አንዳንዴ ከፕሮጀክቱ ስኮፕ እና ማናጀር ባሻገር ሊሆን ይችላል ችግሩ። ለምሳሌ ህዳሴን ብንወስድ ሰውን እንኳ አይገጠመን፣ ተርባይን ገዝተናል፣ ተርባይን ጭነናል። ጅቡቲ ከደረሰ በኋላ ጭነን ልናስገባ አልቻለም። ይሄ ከፕሮጀክቱ አቅም በላይ ነው። ተጨማሪ አመራር ይፈልጋል፣ ኢንተርቪን ማድረግ ይፈልጋል። በዚህ አግባብ ብዙ ሀብትና ጊዜ አባክነን አሁን እያገባደደ እንገኛለን። ህዳሴን በወጉ ያልሰራ መንግስት፣ ህዳሴን በወጉ ያልከወነ መንግስት በህዳሴ ሳያበቃ ግን ኮይሻ ብሎ ሌላ ግድብ ጀምሯል። ሌላ ቢሊየንስ ኦፍ ዶላር የሚጠይቅ ስራ ነው። ምንም ብድር የሌለበት በሀገር ውስጥ ሀብት ብቻ ሳይሆን በውጭ ምንዛሬ የሚሰራ የውጭ ምንዛሬ ደግሞ ሀብት ሰኪውር ሳይደረግ ቁፋሮ ተጀምሯል። እኛ ስንመጣ ኮይሻ ከህዳሴም በባሰ ሙሉ በሙሉ ቆሟል። ስራው 100% ቆሟል። ተመልሰን ስራውን ፈትሸን በውስጥ አቅምና በውጭ የሚሰራውን ለይተን ለመስራት ከፍተኛ ርብርብ እያደረግን ነው። መንገድ ላይ ብንወስድ ለምሳሌ እዚህ ከመስቀል አደባባይ ወደ አቃቂ የሚሄደው መንገድ ወይ ደግሞ ከሞጆ ወደ ሐዋሳ የሚሄደው ሃይዌይ ሲሚላር ችግር ነው ያለበት። ከለውጥ በፊት በውጭ ኃይሎች ብድር ድጋፍ ተብሎ ተጀመረ። አቃቂም እንዳያችሁት ለአመታት ቆየ፣ ከተማውን ህዝቡን አስመረረ። የግድ የኢትዮጵያ መንግስት ከውጭ የነበረውን የሚጠብቀውን ሀብትቶ ሌላ ሀብት አሎኬት አድርጎ መጨረስ ነበረበት። የንግድ መስመር ነው፣ ህዝብ ተማርሯል። በዚያ መንገድ ነው የጨረስነው። አሁን ከሞጆ ሐዋሳ ያለውም ሃይዌይ እንደምታዩት ቀድሞ ማለቅ ያለበት ስራ ቢሆንም አጠቃላይ በሀገር ውስጥ ሀብትና አቅም የምንሰራውን ጨርሰን ከውጭ የሚጠብቀው የውጭ ምንዛሪ አቅም ግን በተወሰነው የመንገድ ክፍል ላይ ይዞ ነው ያለ። አዲስ አበባ እንደገና ላይት ሬልዌይ ማየት ትችላላችሁ። አዋጭነት ሳይጠና ጠቀሜታው ሳይታይ የፕሮጀክቱ አጠቃላይ ፋይዳ በውል ሳይጠና በርከት ያለ ዶላር ተበድረንበት አናቆመው ነገር ችግር አናስኬደው ነገር ራሱን ችሎ መሄድ የማይችል ፕሮጀክት ነው። በየወሩ በየአመቱ ሰብሲዲ የተሰጠው ገንዘብ እየመደብን ነው የምናሰራው። በአንድ በኩል እዳ እንከፍላለን፣ በሌላ በኩል ደግሞ ፕሮጀክቱ ራሱን ችሎ መቆም ስለማይችል እንኳን እዳውን ሊከፍል ራሱን ሊያቆይ ስለማይችል ተጨማሪ ሀብት እናፈሳለን። ይሄን አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን እዳ ነው። ኢትዮጵያ በነበራት በርካታ ስብራቶች ውስጥ ለውጥ የተቀበለው እዳ ነው። የኢትዮጵያ ሕዝብ ያለብን ፈተና የማይገነዘበው እኛ ወደ ቢሮ ስንመጣ የኢትዮጵያ ጂዲፒ 58-59% እዳ ነው። እዳ መሆኑ ሳያንስ በርካታ ፕሮጀክቶች ቆሞ ተጨማሪ ሀብት ይፈልጋል። በአንድ በኩል ፕሮጀክቶች መጨረስ፣ በሌላ በኩል እዳ መቀነስ የሚባል አደገኛ ሸክም ነው የወደቀብን። አሁን የኢትዮጵያ እዳ በከፍተኛ ደረጃ ጂዲፒው ለመቀነስ ተሰርቷል ባለፉት ዓመታት። አሁንም ብዙ ስራ ይጠበቅብናል። የኢትዮጵያ የውጭ እዳ ከጂዲፒያችን ከ10% በታች ማድረግ አለብን። ልጆቻችን ላይ እዳ ማሸጋገር የለብን። ይሄን እያደረግን ባለፉት 5 ዓመታት የኢትዮጵያ ቴሌኮምን ሳይጨምር የአየር መንገድን ሳይጨምር ከመንግስት ብቻ 10 ቢሊዮን ዶላር በላይ እዳ ከፍለናል።
10 ቢሊዮን ዶላር እዳ ከፍለን እዳስ ለከፈልን ማለት እዳስ ይግን አላቆም ተጨማሪ በርካታ ገንዘብ አፍሰሰን እዳስ እየጨረስን ነው። በርካታ ገንዘብ አፍሰሰን የቆሙ መንገዶች እየጨረስን ነው ያለው። እነዚህ ሁለት አጣብቂኝ ችግሮች እንዳሉብን ተገንዝበን አሁንም ወጣ ያለ ያምራር ብቃትና አቅም ክትትል ካላሳየን በቀር አንዳንዱ ስራ ተጨማሪ ችግርና እዳ እንደሚያመጣ መገንዘብ ይቻላል። ለምሳሌ መገጭን ብንወስድ አስቡት በ2008 በፈረንጅ ማለት ለውጡ የመጣው 2018 ነው። 10 አመት ቆይቷል። በዛ 10 አመት ውስጥ እንደ መገጭ አይነት 4-5 ግድብ ሊሰራ ይችላል። የመጀመሪያው ኮንትራክት 4 አመት ነው አላለቀም። ሁለተኛው ኮንትራክት 4 አመት ነው አላለቀም። ማሻሻያ 1 አመት ተሰጠ አላለቀም። 10 አመት ከቆየ በኋላ ፕሮጀክቱ ዛሬ ስናየው ተጨማሪ ሀብት ይፈልጋል፣ ተጨማሪ አመራር ይፈልጋል። የተለየ ኢንተርቬንሽን ካላመጣን በስተቀር ግድቡን አንጨርስም። የጎንደር ህዝብ መገጭ የሚባል ግድብ ልንሰራልህ አንችልም ብንለው ይሻል ነበር። እንችላለን ብለን ጀምረን 10 አመት በተስፋና በጉጉት ከምናስቀምጠው ሲጀመር አንችልም ብቃቱ የለንም ብለን ባንጀምረው ይመረጥ ነበር። ገንዘብ ፈሰሰ፣ ጊዜ ባከነ፣ ህዝብ ተመረረ፣ ስራው ግን አላለቀም። አሁን መገጭን በሚመለከት ያለው አቅጣጫ ኢንጂነር አሻ በአጭር ጊዜ ውስጥ ኮንትራቱ እንዲሰረዝ፣ አሁን ስራውን እየሰራ ያለው ኩባንያ ኮንትራቱን ሰርዞ አቅም ያለው መስራት የሚችል ኩባንያ ኮንትራት ፈርሞ በእናንተ ሚኒስትሪ ቢያንስ በሳምንት አንድ ቀን ሪፖርት ለኛ እንዲቀርብ እኛ በወር አንድ ቀን ገደማ በገንዘብ ሚኒስቴር በኩልና በፕራይም ሚኒስትር ኦፊስ በኩል ሱፐርቪዥን ቲም አቋቁመን ክትትል እናደርጋለን። የእናንተ ሚኒስትሪ የውጤት ማረጋገጫ መገጭ ነው የሚሆነው። ኮንትራክት ስርዙ፣ ለአዲስ ኮንትራክት ስጡ፣ ክትትል አድርጉ፣ በተጨባጭ የሚታይ ውጤት እናሳይ። 10 አመት ሳይሆን 15 አመት የዘገየው የእኛን ጨምሮ በጥቂት አመታት ውስጥ ግድቡን ገድበን የውሃ ችግር ለመፍታት የሚያስችል ብቃት እንድንፈጥር በኢንጂነር አሻ በኩል በሚቀጥሉት ሳምንታት ኮንትራክቱን የመሰረስ፣ ለአዲስ ኮንትራክት ውል መፈረም፣ ስራውን በአዲስ መልክ ማስጀመር፣ ክትትል ማጠናከር እና ውጤቱን በየጊዜው እየለኩ ክፍተ ሲኖር እየሞሉ መሄድ በአንቺ በኩል ቢሰራ። ከዚህ አንጻር የሚያስፈልጉ የሪሶርስ ጉዳዮች ገንዘብ ሚኒስቴር ከእኛ ጋር እየተመካከረ ድጋፍ ያደርጋል። ይህን በማድረግ ለጎንደር ህዝብ ለመስራት ፍላጎት እንዳለን፣ ለመስራት ለመቀየር ችግሩ ለመፍታት ፍላጎት እንዳለን በተጨባጭ ማሳየት አለብን። በባዶ ተስፋ በባዶ ቃል አይሆንም። በተጨባጭ ችግሩ ልንፈታ የምንወስዳቸውን እርምጃ መሬት ላይ ማየት አለበት። ያን በማድረግ ነው ህዝባችንን ምሬቱን የምንቀንሰው እርካታው የምናረጋግጠውና ኢንጂነር አሻ በቅርብ ክትትል እንድትመሪ ከአደራ ጭምር ለማሳሰብ ነው። ሁለተኛው የጉድጓድ ውሃን በሚመለከት ኢንጂነር ሀብታሙ ጅማሯችሁ በጣም ጥሩ ነው። የጎንደር የውሃ እጥረት በተቆፈሩ ጉድጓዶች ሊሟላ አይችልም። ፍላጎቱ ከዛ በላይ ነው። ቢያንስ ግን የተወሰነ ነገር ማቅረብ ብንችል መገጭ እስኪደርስ ድረስ ህዝቡ የመጠጥ ውሃ ያለበት እጥረት ይቀንሳል ብላችሁ የጀመራችሁት ሀሳብ ጥሩ ነበር፣ ጊዜ ወሰደ። አሁን ኢንጂነር ሀብታሙና የእርሶ ቲም በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም አግሬሲቭ ኢንተርቬንሽን በማድረግ ቢያንስ የተቆፈሩ ውሃዎች ፓይፕ ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። እናንተ ለህዝብ አድርሳችሁ ያቺን ውሃ ህዝብ እየጠጣ ኢን ዘ ሚን ታይም የኢንጂነር አሻ ቲም ደግሞ ኮንትራክት ሰርዞ ስራውን ካስጀመረ በአንድ በኩል ውሃ እያጠጣን ነው፣ በሌላ በኩል ደግሞ ስራ ጀምረናል። ይሄ ተስፋ ያጭራል። እኔም በቅርብ ክትትል አደርጋለሁ በሁለቱም ስራዎች። መልሰን በምንገመገምበት ሰዓት ኢንጂነር ሀብታሙ ፓይፕላይን ተዘርግቶ ውሃ ህዝቡ ጋር እየደረሰ መሆኑን የሚያረጋግጥ ሪፖርት እንፈልጋለን። በጣም በአጭር ጊዜ ውስጥ በጥቂት ወራት ውስጥ አስፈላጊው ድጋፍ ይደረግላቸዋል። ሶስተኛ ኢንጂነር መሐመድ 11 ኪሎ ሜትር መንገድ መስራት ዛሬ ለኢትዮጵያ በጣም ቀላል ነገር 27,000 28,000 ኪሎ ሜትር መንገድ የሚሰራ ሀገር 10 ኪሎ ሜትር መስራት አይቸገርም። ባህር ዳር ላይ የሰራችሁት ግድብ
በቴክኖሎጂው በጥራቱ በሳይዙ በጣም ትልቅ ነው። ከዚህ ከ10 ኪሎ ሜትር ፕሮጀክት በጀት በላይ ነው። ነገር ግን ጉዳዩን ያወሳሰበው አንደኛ ከተማ ውስጥ መሆኑ ሊሆን ይችላል፣ ሁለተኛ መልካም ምድሩ ሊሆን ይችላል፣ ሶስተኛ ደግሞ የኮንትራክተሩ አቅም ነው። ኮንትራክተሮች አቅማቸው ከሚችለው በላይ ስራ ወስደው ስራውንም ሳይጨርሱ እነሱም ሳይጠቀሙ ህዝብም ተማሮ ከሁሉ ያጣ ነው እየሆነ ያለ ነው እና በአንድ ሳምንት ጊዜ ውስጥ ኮንትራክተሩ ፕሮጀክቱ እንዲቋረጥ እና ኢራ ኦን ፎርስ የተቀረውን 4 ኪሎ ሜትር በጥቂት ወራት ውስጥ በከፍተኛ ርብርብ እንዲያጠናቅቅ። ተጨማሪ ሀብት ይፈልጋል፣ ይገባኛል። ተጨማሪ አመራር ይፈልጋል፣ ይገባኛል። ከእቅድ ውጭ ነው ኢራ ላይ እየጫን ያለ ነው፣ ይገባኛል። መጪው ጊዜ ክረምት ነው። ክረምት ለመንገድ ስራ ምቹ አይደለም። እነዚህ ቻሌንጆች እንደተጠበቁ አህመድ ከፍተኛ ድጋፍ ያደርጋል፣ እኔም ክትትል አደርጋለሁ። ኮንትራት ተሰርዞ ኦን ፎርስ 4 ኪሎ ሜትር በጥቂት ወራት ውስጥ እንዲጠናቀቅ። እዚህ ውስጥ አስምራችሁ መያዝ ያለባችሁ ጉዳይ አንደኛው ጊዜ ነው። ለምሳሌ መሐመድ በስድስት ወር መጨረስ የሚገባህን መንገድ 9 ወር ብታደርግ ለሶስት ወር ምሬት ችግር አራዝመሃል ማለት ነው። ባጠረ ጊዜ መጠናቀቅ አለበት። ጊዜው ስላጠረ ደግሞ ኳሊቲው ኮምፕሮማይዝ መደረግ የለበት። በተቻለ መጠን ረዘም ላለ ጊዜ የሚያገለግል ጥራት ያለው ስራ መሆን አለበት። ይህ እንዲሆን ክትትል ይፈልጋል። በየሳምንቱ በየቀኑ ክትትል አድርገን ካልመራን በቀር የእኛ የተቋማት ብቃት ገንዘብ አሎኬት አድርገን መድበን ብቻ ኮንትራክት ፈርመን ብቻ የሚጠናቀቅ ስላልሆነ ሶስታችሁም አመራሮች በከፍተኛ ቅርብ ክትትል እንድትመሩ አቶ አህመድ በበጀትና በክትትል የሚያስፈልገውን ድጋፍ እንዲያደርግ ፕራይም ሚኒስትር ኦፊስም በራሱ ሱፐርቪዥን ፕሮጀክቶቹን እንዲያይና በውጤት እንድንገናኝ አደራ ለማለት ነው። ህዝቡ በጣም ከፍተኛ ኤክስፔክቴሽን አለው። በልማት ወደኋላ የቀረ አካባቢ ነው። ሌሎች አካባቢዎች ያመጣናቸው ውጤቶች እዛ አልታዩም። እና አሁን በእነዚህ ስራዎች ህዝቡን መካስ ያስፈልጋል። የህዝቡን ምሬት መቀነስ ያስፈልጋል። ልንሰራለት እንደምንችል ፍላጎት እንዳለን ማሳየት ያስፈልጋል። ስራውን ስንሰራ ግን የህዝብ ድጋፍ ያስፈልገናል። ለምሳሌ ሰላሙን መጠበቅ የህዝቡ ስራ ነው። እየሰራን ማሽነሪ የማይንቀሳቀስ ከሆነ መንግስት ብቻውን ሊወጣው አይችልም። ህዝቡ በዚህ ረገድ እንዲደግፈን ይጠበቃል፣ ይገባል። ሰላም ብቻ ሳይሆን በቀን ስራ የሚሳተፉ ሰዎች የዕለት ጉርስ ለመጉረስ ደሞዝ ለማግኘት ብቻ ሳይሆን ለህዝባቸው ውሃ፣ ለህዝባቸው መንገድ እያቀረቡ መሆናቸውን አስበው ኤክስትራ ኤፈርት ማድረግ ያስፈልጋል። በ8 ሰዓት ስራ ይህን ማሳካት አይቻልም። ልክ አዲስ አበባ እንደምናደርገው በ2-3 ሺፍት ቀንም ማታም ሰርተን ነው የምናሳካው እንጂ በቀን ብቻ በ8 ሰዓት ስራ ስለማይሆን እዛ የሚሳተፉ ወጣቶች ለህዝባቸው ለራሳቸው የሚሰራ ስራ መሆኑ አውቀው ቢከፈላቸውም ተጨማሪ ጥረት ተጨማሪ ትጋት በማከል ለህዝባቸው እርካታ መስራት አለባቸው። ሶስተኛ፣ የክልሉ አመራር ምንም እንኳ ስራው በፌዴራል መንግስት በጀትና በፌዴራል መንግስት የሚመራ ቢሆንም የክልሉ አመራር የቅርብ ድጋፍ ያስፈልጋል። በተለይ ኮምፐንሴሽን የሚባል በሽታ አለ ኢትዮጵያ ውስጥ። ስራ ይጀመራል፣ አጠቃላይ በጀቱን ኮምፐንሴሽን በሚባል ገንዘብ ይበላል፣ ስራው አይሰራም። በብዙ ቦታ ያሉ ፕሮጀክቶች ችግር ይሄ ነው፣ መንገድን ጨምሮ። ይሄን የሚሻሻልበትን መንገድ ህግ ለማውጣት ጥረት እየተደረገ ይገኛል። ያ እስኪፈጸም ድረስ የክልሉ አመራር በቅርበት በኮምፐንሴሽን ምክንያት፣ በአንዳንድ የሰላም እጥረት ምክንያት የሚያጋጥሙ ችግሮች በቅርብ ክትትል እነዚህ 3 ፕሮጀክቶች ተጠናቀው የጎንደር ህዝብ ከምሬት ከችግር ወጥቶ ተስፋ እንዲሰንቅ ለሌላ አዳዲስ ትላልቅ ስራዎች ራሱ እንዲያዘጋጅ ድጋፍና ጥረት ማድረግ አለባቸው። ለእነሱ አቅጣጫ ይሰጣል። ተባብረን ፕሮጀክቶችን በማሳካት የተለመደውን በውጤት ህዝባችን የማርካት ተግባር እንድንፈጽም አደራላችሁ ፈልጋለሁ። መልሰን ስንገናኝ ያደረሳችሁበት ሪፖርት በእርግጠኝነት ውጤት ያለው ሪፖርት ይዛችሁ እንደምትቀርቡ ተስፋ አደርጋለሁ። እኔም ክትትል አደርጋለሁ። እጅግ አድርጌ አመሰግናለሁ።